የመጽሐፉ ድምፅ እግዚአብሔርን መፈለግ ምሕረትና ሰላም ፍቅርም ይብዛላችሁ ይህ መልእክት ዐሥራ ሦስት ነው ለፈጣሪ መኖር ድንቅና ረቂቅ ማስረጃዎች ባለፈው በክፍል አራት ዘፍጥረት ምራፍ አንድንና ሮሜ ምራፍ አንድን በመጥቀስ ሰማይና ምድር በውስጣቸውም ያለው ሁሉ ማንም ሊክደው ከቶ የማይቻለው የፈጣሪን ኃይል መኖር የሚያመለክቱ ማስረጃዎች መሆናቸውን አይተናል የፀሐይን ትክክለኛ ርቀት ጠቃሚ እና ተመጣጣኝ ብርሃንና ሙቀት እንዲሁም በቂ ውሃ መልካም አፈር ጤናማ አየር ትክክለኛ ዘር ከተቀናጀ እጽዋት በመብቀል ንርሱ ደግሞ ለተንቀሳቀሹ ፍጥረት ምግብ በመሆን ስርዓት ያለው ሕያው ዓለም በዐይናችን እያየን ይህንን ሁሉ ለማስተዳደር የሕይወትና የመስተጋብሮት አቀናባሪ ሰሪና ፈጣሪ የለም ማለት ወይም ደግሞ በአጋጣሚ የሆነ ነው ብሎ ማለት የሚያገናዝብ አእምሮ ሊቀበለው የማይችለው ሐቅ መሆኑን ተመልክተናል ከሰማይና ከምድር አፈጣጠር ጋር በተያያዘ ለእጽዋት ህልውና የፀሐይ የውሃ የአየርና የአፈር በአንድነት መገናኘትና አብሮ መስራት ቁልፍ ነገር መሆኑንም ተመልክተናል በዚህም የፈጣሪ ኃይልና ጥበብ ካልሆነ በስተቀር ይህንን ዘመናት ያስቆጠረ አስደናቂ ቅንብርና ያልተቋረጠ ሂደት ለመምራት ፍጥረታት በራሳቸው ያደረጉት ወይም ደግሞ በአጋጣሚ የሆነ ነው ብሎ ማለት የሚያገናዝብ አእምሮ ሊቀበለው የማይችለው ሐቅ መሆኑን ተመልክተናል በዛሬው ትምህርታችን ደግሞ ባለፈው ካየነው ይልቅ እጅግ የረቀቀ የአፈጣጠር ስርዓት የሚታይበትን ታላቅ ንድፍ አውጪና ፈጣሪ አሻራውን ያሳረፈበትን የፍጥረትን እድገትና መባዛት ያልተቋረጠ ሂደት እንመለከታለን በመጽሐፈ ኢዮብ 127 12 9 አሁን ግን እንሰሶችን ጠይቅ ያስተምሩህማል የሰማይንም ጠይቅ ይነግሩህማል ወይም ለምድር ተናገር እርሷም ታስተምርሃለች የባህርም ዓሣዎች ይነግሩሃል የእግዚአብሔር እጅ ይህንን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው ይላል ያስተምሩሃል ወይም ይነግሩሃል ማለት እነርሱ ከአንት የተሻለ ዕውቀት አላቸው ማለት ሳይሆን ሥርዓታቸውን አካሄዳቸውን አፈጣጠራቸውን አኗኗራቸውን አይተህ የምትማረው የፈጣሪ ኃይል በግልጽ ይታይሃል ማለት ነው መጽሐፍ ኢዮብ ምዕራፍ 35 ቁጥር ነገር ግን በሌሊት መዝሙርን የሚሰጥ ከምድርም እንሰሶች ይልቅ የሚያስተምረን ከሰማይም ወፎች ይልቅ ጥበበኞች የሚያደርገን ፈጣሪ እግዚአብሔር ወዴት ነው የሚል የለም በማለት ሰው ከእንሰሳት ይልቅ ከወፎችም የበለጠ ጥበበኛ እንደሆነ ያስረዳል ስለዚህ በአንደኛ ቆሮንቶስ ምራፍ 11 ቁጥር 14 ተፈጥሮ እንኳን አያስተምራችሁምን ብሎ እንደጠየቀው ከተፈጥሮ የምንማረው ነገር አለ ማለት ነው አንድ ነገር ሰሪ ወይም ፈጣሪ እንዳለው ለማመን ሰሪውን ወይም ደግሞ ፈጣሪውን ሲሰራ ማየት የግድ ላይኖርብን ይችላል ሰሪው ሳይሆን ሥራው በራሱ ምስክር ሆኖ ይቆማልና ሥራው ሰሪ እንዳለው ብቻ ሳይሆን የሰሪውንም የጥበብ ደረጃ ጨምሮ ያንጸባርቃል ያሳያል ለምሳሌ የሳር ጎጆ የቀለሰ አእምሮና ሰማይ ጠቀስ ፎቅ የገነባ እኩል እውቀት እንደሌላቸው ሰሪዎቹን ሳይሆን ስራቸውን አይተን መገመት ከባድ አይሆንም ስለዚህ ዮሐንስ ምራፍ 5 ቁጥር 36 እና ዮሐንስ ወንጌል ምራፍ 10 ቁጥር 23 እንደሚያስተምረን ስራ የማንነት ምስክር ነው የሚገርም የምህንድስና ጥበብ የተንጸባረቀባቸው ሕንፃዎች ከንድፍ ሐሳብ ጀምሮ እስከ ግንባታ የተሳተፉትን አናውቃቸው ይሆናል ወይም ንድፍ ሲያወጡም ሆነ ሲገነቡ አላየናቸው ይሆናል ስላላየናቸው ብቻ በሰዎች እንደተሠራ ለማሰብ የማስተዋል ጉድለት ነው አንድን ነገር እስካላወቅ ነው ድረስ ግምት ወይም መላምት ስፍራውን ቢቈጣጠረው አይገርምም በአንድ ወቅት ከስልጣኔ ርቀው በሚኖሩ የገጠር ሰዎች መንደር ለመጀመሪያ ጊዜ አንዲት መኪና መታ ለማየት እድል ገጠማቸውና በጣም ተደነቁ አይተዋት ሳይጠግቡ በዕለቱ ተመልሳ ሄደች በሌላ ቀን ደግሞ አንዲት ሞተር ሳይክል እዛው መንደር ትመጣለች ይህቺ ደግሞ እንዴት ነው የምትሮጠው ብለው ተገረሙ ግራም ገባቸው በዚህ ሁኔታ ባሉበት አንዱ ከመካከላቸው ረግ ይህቺ ግልገሊቱ ናት ባለፈ የመጣችው እናቴቱ ናት በማለት ከልጅነት እስከ እውቀት በሚያውቁት የእንስሳት የመዋለድ ስርዓት ካልሆነ በሌላ መንገድ ለማሰብ ባለመቻላቸው ሐሳቡን ተቀበሉት ይህ በመካከላቸው ያለ አዋቂ ብለው የሚያስቡት ሰውና የራሳቸውም ችግር እንጂ የመኪናዋም ሆነ የሞተር ሳይክሉ ካምፓኒ መኖር አለመኖር አይደለም ስለዚህ ስለ ፍጥረት ዓለም ስናስብ የተነገረን ዝም ብለን ስለ መሰለን ብቻ ከተቀበል ነው አላዋቂ አድርጎ ያስቀረናል ይልቁንም የሰዎችን የተሳሳተ አስተሳሰብ ይዘን ከመኖር ደግመን ደጋግመን ዙሪያ ግባውን በመፈተሽ ለራሳችን የተሻለውን እውቀት መያዝ ይበጃል በኦሪዘ ፍጥረት ምራፍ 1 11 እስከ 12 የእግዚአብሔር ቃል ሲናገር እግዚአብሔርም ምድርም ዘርን የሚሰጥ ሳርና ቡቃያን በምድርም ላይ እንደ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ እንዲሁም ሆነ ምድርም ዘርን የሚሰጥ ሳርና ቡቃያ እንደ ዘሩ ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች እግዚአብሔርም ያ መልካም እንደሆነ አየ ይላል አንድ ዛፍ ሲበቅል ለራሱ ብቻ ሳይሆን ዘርም ሊተካ ነው የሚያፈራው ዘር ውስጥ የዘሩ ሙሉ ማንነት ተካቷል ዘሩ ለመብቀል የሚያስፈልገው ጊዜ ከምድር ወደ ላይ የሚያድግበት የከፍታ መጠን የስሩ ስርጭትና ጥልቀት ለምሳሌ የባህር ዛፍንና የበቆሎን ልዩነት ብንመለከት በዘር መጠን ቢሆን የበቆሎ ተክል ቁመቱ ከባህር ዛፍ በበለጠ ነበር የባሕር ዛፍ ፍሬ የጤፍ ዘር የምታክል ነገር ግን ስትበቅል እና ስታድግ ከዛፎች ሁሉ ትረዝማለች ያ ማለት እያንዳንዱ ዘር በውስጡ የቅጠል ብዛት ይሁን ጥንካሬ ውፍረት ይሁን ጠረንም ቀለምም ዕድሜም ከፍታም ተለዋዋጭ የአየር ጸባይንም መቋቋም የመሳሰሉትን መረጃዎች እንዲዝ ተደርጎ ተዘጋጅቷል እንዲሁም ለእያንዳንዱ ተክል የአበባ የፍሬና የዘር ጊዜ በፍሬ ውስጥ የሚኖረው የዘር መጠን እንኳን ሳይቀር ሁሉም በጊዜና በገደብ በሥርዓት ተመጥኖ እንዲከናወን የተካተተ ነው ያንዳንዱ ዘር በተለያየ ጊዜ እንዲደርስ መደረጉ ከጀርባ ያለውን አስገራሚ እቅድ የሚያሳይ ነው እጅግ አስፈላጊ ና ቶሎ መድረስ ያለባቸውን ቶሎ ለሰው ልጆች ፍጆታ እንዲደርሱ ተደርገው ሲፈጠሩ ሌሎቹ ግን እንደ ማንጎ ያሉት ብዙ አመት ፍሬ እስኪያፈሩ ድረስ ተጠብቀው ፍሬ ይሰጣሉ ምክንያቱም ዋናው የሚፈለገው እህል ስለሆነ በፍጥነት እንዲደርስ ተደርጎ ተፈጠረ እንጂ ራሱ ለሰዎች ቶሎ ልድረስ ብሎ አይደለም የእጽዋት የዘር ስርጭት ስርዓት በጣም ያስገርማል ፍሬው ከደረሰ በኋላ ከበሰለ በኋላ የሚዘራበት መንገድ አንድም በውሃ እየተወሰደ አሊያም በእንስሳት ካልሆንም ደግሞ በንፋስ ሊሆን ይችላል በውሃ ሊወሰድ ያለው ከሆነ ዘሩ ውሃ ላይ የሚንሳፈፍ ተደርጎ ተሰርቷል በንፋስ የሚወሰድ እንዲሆን ደግሞ ከተሠራ በቀላሉ በአየር ወደ ሩቅ ቦታ መወሰድ የሚችል የሚበን ተደርጎ በጣም በአስገራሚ ዲዛይን ይሰራል ስለዚህ ሲደርቅ እና ዝግጁ ሲሆን ንፋስ መጥቶ በነፋስ ጉልበት ተወስዶ ይዘራል ማለት ነው በእንስሳት ሲሆን ደግሞ ሰውነታቸው ላይ ተጣብቆ የተወሰነ ርቀት ከሄደ በኋላ በሌላ ንክኪ በየሄዱበት እየረገፈ ይዘራል ማለት ነው እስኪ ታያችሁ አንዲት ጨጎጊት አድጋ ዛሯ ልትተካ ፍሬ ካፍራች በኋላ እንሰሳት ላይ የሚጣበቀውን የጨጎጊቷን ጫፍ በሂሳብ ካልተሠራ በስተቀር ተንጨፍሮ ስለ ብቻ አይጣበቅም የጨጎጊትን አቅም የሚያውቅ ጨጎጊት ራሷ ሳትሆን የሠራት ነው ነገር ግን በእውቀትና በጥበብ ስለ ተዘጋጀ እንስሶቹ ላይ ተጣብቆ ከዛ በኋላ ደግሞ እንዲያራግፉት ሆኖ እየተዘራ ይሄው ብዙ ሺህ ዓመታትን አስቆጥሮ ዛሬም በምድር ላይ ጨጎጊት አለ በወፎች ከሆነ ደግሞ ወፎች ፍሬውን በልተው በሆዳቸው ዘሩ እንዳይፈጭ ነገር ግን ለዘርነት እንዲዘጋጅ ተደርጎ ይወጣል ይህም ወፎች በሄዱበት ቦታና ኩሳቸውን በጣሉበት ቦታ ሁሉ እየተዘራ እነሱ መብላታቸውን ነው የሚያዩት ነገር ግን ዲዛይኑ የሚያሳየው ዛሬ የበሉት ነገ ዘሩ እንዳይጠፋ እነሱ እየዘሩ ለራሳቸውም እንደገናም ደግሞ ለሚቀጥለው ትውልዳቸው የሚበላ እንዳይጠፋ እየተዘራ ይኖራል ማለት ነው ዛፉ ሳይጠፋ ራሱን እየተካ እየበዛ እየሰፋ እየተዘራ ይሄዳል ማለት ነው ሌላው ደግሞ በእነዚህ ሁሉ የማይሰራጨው በራሱ የፍሬ አቃፊው ደርቆ በሚፈነዳበት ጊዜ ዘሩ እንዲፈናጠርና እንዲዘራ ተደርጎ ተዘጋጅቷል ይህ ሁሉ እንግዲህ የሚሆነው በመቶ ሺህ በሚቆጠሩ የእጽዋት ዝርያዎች መካከል ሲሆን አንዱ ከሌላው በምንም አይገናኝም። ሁሉም በየራሱ መንገድ ይሰራጫል ሁሉም የራሱን ዘር ይዞ ይባዛል እንኳን በመቶ ሺህ የሚቆጠሩ ሕያዋን ፍጥረታትን በሥርዓት እያቀናበረ የሚገርም አሰራርና የሕይወት ሂደት ይቅርና የዛፍ ስዕል እንኳን ወረቀት ላይ ለማስፈር ዕውቀት ይጠይቃል ይህንን ሁሉ ያደረገ ያቀናጀ እያንዳንዱን ወፍ ዘራሽ ደን የሚያውቀው ወፏንም ደኑንም የፈጠረ አንድ ዕውቀት ነው ሁሉም በኅብረት እንዲሰሩ የሚያደርግ አንድ ብቻውን ያለ ኃያል ብርቱ ጒልበት ነው በሚቀጥለው ትምህርታችን እስከምንገናኝ ምረትና ሰላም ፍቅርም ይብዛላችሁ